የቤኒሻንጉል ጉሙዝ ክልላዊ መንግስት ብዙሃን መገናኛ ድርጅት ለመላው የክልሉና አጎራባች አካባቢዎች ለሚገኙ አድማጭና ተመልካቾች በሙሉ እንኳን ለ2014 ዓ.ም አዲስ ዓመት በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። በዓሉ የሰላም፣ የጤና፣ የፍቅርና የአብሮነት እንዲሆንላችሁ በድጋሚ እየተመኘ በአሳ ኤፍኤም 91.4 የሚቀርቡ የበዓል ልዩ ዝግጅቶችን ስፖንሰር እንዳደርጉ ተጋብዘዋል። ከአርብ ጳጉሜ 5 የዋዜማ 2 ጀምሮ እስከ ቅዳሜ መስከረም 1 የበዓሉ ዕለት ድረስ ፕሮግራሞችን ስፖንሰር በማድረግ ምርትና አገልግሎትዎን ያስተዋውቁ። ለበለጠ መረጃ በ057-275-9192 ላይ ይደውሉ። መልካም አዲስ ዓመት። የቤኒሻንጉል ጉሙዝ ክልል መንግስት ብዙሃን መገናኛ ድርጅት።